ቤት ይመጣሽ እንዴ? አልሰራውም የሆነ ድራማ እኮ ጀምሬ እንደው አጓጓኝ። እናሽ ምን በልቼ ነው የሚሄደው? ቆይ አንዳንዴ ቤት ውስጥ ምን መስራት እንዳለበት ግራ ገብቶ ያውቃል? ወይም እንደኔ ፊልም እያዩ ምን መስራት እንዳለበት ረስተውታል? መልሳችሁ አው ከሆነ አዲሱ መልሳችን ላስተዋውቃችሁ። ሽሮ መጥጣለሉት። አሰራሩ በጣም ቀላል ነው። ሁለት ማንኪያ ሽሮ እናደርጋለን። ጨው በትንሹ፣ ከዛ ዘይት ነው የምናደርገው። ዘይት ማድረግ ማፈልግ ከሆነ አለማድረግ ይቻላል፣ እኔ ስለምወደው። ከዛ ውሃ ነው የምናደርገው፣ ግማሽ ውሃ። ከዛ አንድ ላይ ማዋሃድ ነው። ዛሬም ሽሮ በጥጥል በላ ነው። እዚጋ እንቺ ይህንን የሚያጣ ስንት አለ? ድራሻችን በሁሉም የገበያ ማዕከላት እና ወፍጮ ቤት ያገኙታል። ወይም ትያለ የሚትቀ ኪሎ 63 ብር ነው እሳቸው ጋር ከእሳቸው እየመግዛታል። ሌላ 65 ብር ነው ሽሮ በጥጥል ና አንቺ አታስጠጭም። ንውሰድ ነ ቢርዛ ሽሮ በጥጥል ሶፋውን ስጨርስ ደግሞ ጠረጴዛው አለል፣ ጠረጴዛውን ስጨርስ ቴሌቪዥኑ አለል፣ ቁም ሳጥኑም አለል። ዝለ ወንድና ከሚለፈው የኔ ሶፋ እየደበደብ ካለ ከፈለግ ግርግዳው ምልጣ። ይሄን ግርግዳ ደግሞ አይደለም ውጭ ያለው እንዴ? እንደ ሰው ወደ ስራ አትፈልግም? እንደ ዘላለም አለመህን ጣራ ስር እየኖር እየዘለል ትስራለ። ኧረ ተው ተው፣ አደብ አድርጌ ይኸውልህ፣ ትሰማኛለህ? ቀኔ የምጀምረው በአማረ ፈገግታ ነው። እሺ ከት አሁን ለመምድብ ቃና ሜካፕ ሽናጥፊና አንሶሎ እስከተሽ በደንብ አሁን ያሁኑን እንስራው። ደግሞ ቶሎ በይ። ይቅርታ ሜካፕ ሽናጥፊና እንዴ አልከው? አዎ ሜካፕ ሽናጥፊና ደግሞ። ሜካፕንም አላጠፋም። ምን ማለት ነው ሜካፕ ያጠፋው ማለት? ጧት ትንሽ ሜካፕ ነው እንትንሽ አይደለም ግን ይሄ ፕሮሞሽን ነው ታዲያ። ማን ነው እባክህ ቺንጅ ያመጣብኝ? ሲሳይ ነው። አረ ሲሳይ ነው። እሺ እሺ ቶሎ በል። ይሄን ፓርት እንስራ ነው ሪላክስ ፈልኝ በቃ ቶሎ በል። እንደዚህ መሆንበት የራስህ ምክንያት አለኝ። ከት ለምንድን ነው ቃላቶቹ ረገጥ ማታረገው? ሆሆሆ ብሽ አትለፊ እንዴ? ምን ሆኜ ነው የምትለኝ? እኔ በቃ ቃላት መርገጥ አልችልም። እንደዚህ ነው የማወራው ሁሌ። ተው በቃ እንደፈለጋችሁ ሰብ ሰብ ከት እንዴ? የፀጉር ማስታወቂያ ነው እንደምታስተዋውቂው? የሞዴስ እኮ ነው። እንዴ ነው ማስተዋውቀው? አላውቅም። እንደ ሞዴስ ማስታወቂያ አክተር ያታለ እርድር አለጉ እንዴት እንደሆነ ምናምን እያደረኩ ነው ማሳየው። ምን ኤኒዌይ እሱን ተው በቃ አላውቅም። ወይሮች ተሽከርከሪ ምናምን ዝለይ አላውቅም። እንደፈለግሽ አድርግሽ ስሪው። ፈገግታ ሞዴስ ተግማማችኋል መሰላችሁ? ዝም ስላችሁ አፍንጫዬ ወጣችሁ። ሆዳችሁን ታማችሁ እንደ ቢያት ነው እንዴ? ኧረ እኔ አልፈሳሁ። ዝግ ያርዛ። ከየት ነው እንደዚህ ስርዓት ያጣ ነገር የተማራችሁት? እንዳይደገም
አንተ ስርዓት የለህም እንዴ? እኔ እንደዚህ አይነት ተራ ፈሳል ፈሳ እና ማን ይበሳ? እኔ ምን አውቃለሁ? ምን ነው እናንተ ስርዓት ቢኖራችሁ?